የአዋሽ ወልዲያ የኤሌክትሪክ ባቡር የኤሌክትሪክ ያለ እያለ ነው። የባቡር መስመር ዝርጋታው ቢጠናቀቅም ለባቡር ጉዞ ዋነኛ ኃይል የሆነው የኤሌክትሪክ መስመር አልተዘረጋለትም። የኢትዮጵያ ኤሌክትሪክ ኃይል በበኩሉ የምድር ባቡር ኮርፖሬሽን የአዋሽ ወልዲያን የኤሌክትሪክ መስመር ዝርጋታን በተመለከተ የፈጸመው ምንም ውል የለም ይላል። የዛሬው ዜና ትንታኔያችን በዚህ ላይ ያተኩራል። መዲና ኡሰይድ አዘጋጅቷለች። ለአዋሽ ኮምቦልቻ ሐራ ገበያ የባቡር ፕሮጀክት 1.7 ቢሊዮን ዶላር በጀት ተመድቦለታል። የፕሮጀክት ከተጀመረ 6 አመታትንም አስቆጥሯል። ፕሮጀክቱ ከአዋሽ ተነስቶ በኮምቦልቻ አድርጎ መቀሌ ይደርሳል። በከባድ ጭነት ተሽከርካሪዎች የሚጓጓዙ ዕቃዎችን እንዲሁም የህዝብ ትራንስፖርት አገልግሎት ለመስጠትና የትራንስፖርት ችግሩን ለማቅለል ታለሞ የተገነባው የአዋሽ ኮምቦልቻ ሐራ ገበያ የባቡር መስመር አፈጻጸሙ 90% መድረሱን የፕሮጀክቱ ስራ አስኪያጅ አቶ አብዱል ከሪም መሐመድ ተናግሯል። ኮምቦልቻ ሐራ ገበያ ፕሮጀክት እንደሚታወቀው የተጀመረው በ2014 ነው። አፈጻጸሙንም በተለያየ ሰዓት እንዳሳሰብ ነው። በአሁኑ ሰዓት በሁለት ምዕራፍ እየተገነባ ያለ ፕሮጀክት ነው። አፈጻጸሙ የመጀመሪያው ምዕራፍ ከ99% አካባቢ የደረሰና እንደሚታወቀው በኃይል አቅርቦት ብቻ ለረጅም ጊዜ ምንም አይነት እንቅስቃሴ ያላደረገ መሆኑ ነው። ሁለተኛው ምዕራፍ ከኮምቦልቻ ሐራ ገበያ 120 ኪሎ ሜትር ዝመት ያለው እሱም በአሁኑ ሰዓት ወደ 70% አፈጻጸም ያለው ነው። ፕሮጀክቱ ጠቅላላ አድርገን ከአዋሽ ኮምቦልቻ ሐራ ገበያ ባለው መስመር ውስጥ አፈጻጸሙን ስናየው በአሁኑ ሰዓት 90% አካባቢ ደርሷል። አቶ አብዱል ከሪም እንዳሉት የፕሮጀክቱ ግንባታ ቢጠናቀቅም የኤሌክትሪክ ኃይል አቅርቦት ግን ማግኘት አልቻለም። የኃይል አቅርቦቱን በተመለከተ ፕሮጀክቱ ከተጀመረ አንስቶ በየስድስት ወሩ ያለውን መረጃ ለኢትዮጵያ ኤሌክትሪክ ኃይል ተልኳል። ይሁን እንጂ ኃላፊው እንዳሉት ኃይል ባለማግኘቱ ተጓቷል። የፕሮጀክቱ አካሄድ በአሁኑ ሰዓት እንግዲህ የኃይል አቅርቦት ስንጠብቅ በኃይል የሚሰሩ የቴስቲንግ ኮሚሽኒንግ ስራ መሰራት ያለባቸው ስራው ከመጀመሩ በፊት እነሱንም አለመስራታችን ያው የሚታወቅ ነው። ያለን ኢንፎርሜሽን ምድር ባቡር ኮርፖሬሽን ሙሉ ለሙሉ የሚገባውን ኃላፊነት ተወጥቶ ከሌላ ተቋም እርዳታ እንደሚጠብቅ ብቻ ነው። ፕሮጀክቱ በተያዘለት ጊዜ ባለመጠናቀቁም የተነሳ ለዘራፊዎች ተጋልጧል። የኢትዮጵያ ኤሌክትሪክ ኃይል በበኩሉ የአዋሽ ኮምቦልቻ ሐራ ገበያ የኤሌክትሪክ መስመር መዘርጋትን በተመለከተ ከምድር ባቡር ጋር የገባው የውል ስምምነት ያለመኖሩን ይገልጻል። አቶ መጎስ መኮንን የኮሚኒኬሽን ዳይሬክተር ናቸው። ወልዲያ የኮምቦልቻ ሐራ ገበያ የሚባለው የባቡር መስመር እንደተባለው ኤሌክትሪክ አላገኘም። ግን ኤሌክትሪክ ያላገኘው በምን ምክንያት ነው ብለን ስናስ ኤሌክትሪክ ስለተፈለገ ብቻ ማግኘት አይቻልም። መጀመሪያ ኤሌክትሪኩን ለማግኘት የሚያስፈልግ መሰረተ ልማት መዘርጋት አለበት። ስለዚህ መሰረተ ልማቱ አልተዘረጋም። እኛ ልናደርግ የምንችለው ምንድነው? እስካሁንም የምንሰራው አንደኛ ለመሰረተ ልማት ዝርጋታው የሚያስፈልገውን ፋይናንስ የሚያቀርቡ ከሆነ በዛ ፋይናንስ መሰረተ ልማቱን እኛ ልንዘረጋ እንችላለን። ሁለተኛ ያማይሆን ከሆነ ደግሞ በራሳቸው መሰረተ ልማቱን ይዘረጋሉ። ለኛ የተሰጠን ማንዴት ኃይል ማቅረብ ስለሆነ ኃይሉን እነሱ በዘረጉት መሰረተ ልማት ላይ የማገናኘት ኃይል የማቅረብ ስራ ነው የምንሰራው። ስለዚህ አሁን ሁለቱም አልሆነም። ከሁለቱም ስላልሆነ ኃይል ሊያገኙ አልቻሉት በዚህ ምክንያት ነው። የኢትዮጵያ ምድር ባቡር ኮርፖሬሽን 2 የባቡር ዝርጋታዎችን አከናውኗል። እነዚህም የጅቡቲና የአዲስ አበባ ቀላል ባቡር ናቸው። ኮርፖሬሽኑ ያስገነባቸው እነዚህን የባቡር መስመሮች የኤሌክትሪክ ኃይል አቅርቦታቸውን የሸፈነው የኢትዮጵያ ኤሌክትሪክ ኃይል መሆኑን የነገሩን ደግሞ የኢትዮጵያ ምድር ባቡር ኮርፖሬሽን ምክትል ዋና ስራ አስኪያጅ አቶ የኋላሸ ጀመረ ናቸው። የአዲስ አበባ ቀላል ባቡርና የአዲስ አበባ ጅቡቲ ፕሮጀክቶችን ሁሉም ሰው እንደሚያውቀው አሁን ፕሮጀክቶቹ ተጠናቀው ወደ አገልግሎት ገብተዋል። እነዚህ ፕሮጀክቶች የኃይል አቅርቦት ስራን በሚመለከት ሙሉ ለሙሉ በኃላፊነት ወስዶ የሰራው የኢትዮጵያ ኤሌክትሪክ ኃይል ነው። በማስተዳደሩም በመጠገኑም የኢትዮጵያ ኤሌክትሪክ ኃይልና የኢትዮጵያ ኤሌክትሪክ አገልግሎት ነው ይህን ስራ እየሰሩ ያሉት። አዲስ አበባ ቀላል ባቡር አዲስ ጅቡቲንም ሰርተናል። የሰራንበት አግባብ ይታወቃል። ወደ አገልግሎት የገቡበትም አግባብ ይታወቃል።
ለዚህ ስፔሲፊክ ፕሮጀክት ምን አዲስ ነገር ተገኝቶ ነው ራሱ ያሳብ ለውጡም የመጣው ሚለው ጥያቄው ውስጥ የሚገባ ነው። ሁለቱም የመንግስት ተቋማቶች ሲቋቋሙ በህግ የተሰጣቸው ስልጣን አለ። በዚህ ህግ መሰረትም የኢትዮጵያ ኤሌክትሪክ ኃይል ለባቡር መስመር የኤሌክትሪክ አገልግሎት ማቅረብ አለበት ነው የሚለው ይጠቀሳል ነው ያሉት አቶ የውሃላሸት። የአዋሽ ኮምቦልቻ የኤሌክትሪክ የባቡር መስመር ፕሮጀክት በታቀደለ ጊዜ እንዲጠናቀቅ በየጊዜው ከሚመለከታቸው ከፍተኛ ባለስልጣናት ጋር ውይይት ተደርጓል። ሐላፊው እንዳሉት ይህንን ለማስፈጸምም ኮርፖሬሽኑ በየጊዜው ክትትል እያደረገ ነው። የኢትዮጵያ ኤሌክትሪክ ኃይል በበኩሉ ከዚህ ቀደም ኮርፖሬሽኑ የተሰሩትን ፕሮጀክቶች አስቦ ያሁኑን እንደዛው ይሁን ማለት አይቻልም ብለዋል። ከዚህ በኋላ ለሚኖር ሌላ ስራ ሪፈረንስ አድርጎ ማቅረብ ትክክል አይመስለኝም። ያኛው ቀደም ሲል በተለያዩ ምክንያቶች ተሰርቷል። አንደኛው የኢትዮ ጅቡቲ ምድር ባቡር የሚባለው ተቋም በአበዳሪዎች በለጋሾች የማይታወቅ ተቋም ነው። ገና አዲስ ተቋም የተመሰረተበት ነበርና ፋይናንሱን ለጊዜውም ቢሆን በብድር በእኛ ስመጥቶ በእኛ የብድር ሞዳሊቲ ውስጥ ገብቶ ስራው ከተከናወነ በኋላ አሁን ባለው ሁኔታ ይሄን ብድር ወደ ኢትዮ ጅቡቲ የምድር ባቡር የማሻገር ስራ እየተሰራ ነው። ከገንዘብ ሚኒስቴር ጋር የተጀመሩ ስራዎች አሉ። ይሄ ማለት የነሱን የፋይናንስ ወጪ እኛን ሸፍናለን ማለት አይደለም። ብድሩ ግን ትራንስፈር ይደረጋል ወደ እነሱ። አቶ ሞገስ እንዳሉት ከሆነ ክፍያው ሳይፈጸም የሚሰራ ነገር አይኖርም። ስራው ቢጀመር እንኳን ከአንድ አመት በላይ ሊፈጅ ይችላል። ገንዘብ ሳላወጣ ሊሰራ ይችላል ብሎ ማሰብ ይችላል ተቋሙ። ግን በትክክል ለስራው ደግሞ ገንዘብ ያስፈልጋል። ይሄን ገንዘብ ሴኩር ሳይያረግ የሚሰራ ስራ የለም። ግን ከኛ ሳይድ ስራው ቢጀመር እነዚህ ሁሉ ክሊር ተደርገው ስራው ቢጀመር እስከ 18 ወራት ድረስ ይፈልጋል። የኢትዮጵያ ኤሌክትሪክ ኃይል በበርካታ ፕሮጀክቶች ለብድር ጫና ተዳርጓል። በመሆኑም አሁን ባለው ሁኔታ ለባቡር ፕሮጀክቶች በምንም መልኩ ተበድሮ ሊሰራ አይችልም። አሁንም ቢሆን ደግሜ ላነሳ የሚገባው የፋይናንስ ጉዳይ ነው መፈታት ያለበት። ፋይናንሱን የኢትዮጵያ ኤሌክትሪክ ኃይል ተበድሮ ይሰራልናል ብለው አሁንም እያሰቡ ከሆነ ስህተት ነው። ፕሮጀክቱ ምናልባት ከዚህ በኋላም የተወሰኑ ጊዜያት መራዘሙ አይቀርም ማለት ነው። የችግር ከተፈታም ስራው የማይሰራበት ምንም ምክንያት የለም ብሏል። የክፍያው ሁኔታ በመንግስት ውሳኔ የሚሆን ነው ያሉት የምድር ባቡር ኮርፖሬሽን ምክትል ዋና ስራ አስፈጻሚው፣ ዋናው ቁም ነገሩ የክፍያው ሁኔታ ሳይሆን ፕሮጀክቱን ማጠናቀቅ ላይ ትኩረት ማድረግ ይኖርብናል ብሏል። በኢትዮጵያ በርካታ የልማት ፕሮጀክቶች ይጀምራሉ። ሆኖም ግን አብዛኛዎቹ ፕሮጀክቶች በተቀመጠላቸው ጊዜ ገደብ ሲጠናቀቁ አይታይም። ብዙዎቹ ፕሮጀክቶቹም በብድር ነው የሚሰሩት። ፕሮጀክቶቹ ሳይያልቁም በብድሩ የተቀመጠላቸው የእፎይታ ጊዜ ያልቆ ወለድ ጣሪያ ይነካል። ኢትዮጵያ በዚህ ወቅት ከአቅሟ በላይ የብድርና የወለድ መጠን ከተሸከሙ ሀገራት አንዷ ናት።